ደማር ጣፍጦ ያልሽ ከመጀመሪያ ልጀምርሽ አቁሻል። አይ በደቂቃ በሰከንድ እኮ ድረስ ማለት አትችሉም። አባታችሁም አለ በህይወት ቢለየን በመንፈስ መሐላችን አለ። የማሩን ትርጉም ግን ባቆ ደስ ይለኛል። ደማር ጣፍጦ ያልሽ ከመጀመሪያ ልጀምርሽ አቁሻል። ተባረክ። የዚህ የማሩን ትርጉም ግን ባቆ ደስ ይለኛል። እኔ ደስ ደውዬ እንደው ጥሩ ነው ያልኳት። እኔ እናት እኮ ምን እንወቀው ለምን እንዳሰብሽ አታልቅሽ። ሁልጊዜ ነበርና አባባ ልጆቼን በማር መልቃቸዋለሁ ይላል። እኔ ወልጄ እንደዚህ ላይ ነበረ ልጆቼ ዳግማ ትንሣኤ ሲደርስ በማርና በቅቤ ተመረቃቸዋለሁ። ለአንዴና ለመጨረሻ ከውስጥ ያውጥቼ ያለውን ሁሉ ኤፍታላቸዋለሁ። ግን ያው አልሆነም። ዛሬ ደግሞ መኖራ ያንሽረዋል። ዛሬ ቀኑ ሆኖ ኤፍታ ጠብን። አልብሳችሁኛ አክብራችሁኛ እኔ ያገኘሁትን ክብር ማንም ሰው አላገኘም። በጣም ነው እኔ ደስ የሚለኝ። እግዚአብሔርን ሁልጊዜ ይወሱ ነው መስከሪ ከነ ልጆቼ ከነ ልጆቼ ክፏችሁን አያሰማ አያሳየ ደግነት ደጉን አለማችሁን ምርቃቱ የልጅ ልጆቼን ምርቃት የእናንተ ደግሞ እኔ እንደተደሰትኩ እናንተም ልጆቻችሁን እያስመረቃችሁ ልጆቻችሁን እያስተማራችሁ በልጆቻችሁ ምርቃት ደግሞ ጌታ ለኔ እድሜ ሰጥቶኝ እዛም ለመመረቅ ያብቃኝ እድሜ ይስጠኝ። እኔ እንዳከበራችሁ አሁንም ደግሞ እግዚአብሔር ያክብራችሁ። አባታችሁም አምላክን እኔ እንደመመረቃችሁ እሱ ነበር ምርቃት የሚያቀርብ ከሰማይ ይውረድ ከምድር ይውጣ እያለ ይመርቅ ነው። አሁንም በሱ ስም ከሰማይ ምርቃት ይውረድላችሁ ከምድር ይውጣላችሁ። አባታችሁ እንዳለ እንደ አባታችሁ ስም ነው አሁንም መመረቃችሁ። አባታችሁ በፊት የመረቃችሁ ምርቃት ሁሉ በእናንተ ላይ ይደር። እግዚአብሔር ያስደስታችሁ። አስደስታችሁኛ፣ አልብሳችሁኛ፣ አክብራችሁኛ። እኔ ያገኘሁትን ክብር ማንም ሰው አላገኝ። በጣም ነው እኔ ደስ የሚለኝ። እግዚአብሔርን ሁልጊዜ እሱ ነው ምስክሬ። አሁን አለ እኔ ማን ፈጠር? እኔም ብቻ ነው በዓለም ላይ የፈጠርከው። አባቴ ከፊት ከኋላ ከግራ ከቀኝ ሆነ የምትጠብቀኝ ጌታ አምላኬ፣ እኔንም ጠብቀኝ ልጆቼንም ጠብቄ ጠብቅልኝ እያልኩ ምለው አምላክ አሁንም ይጠብቃችሁ። ዋልና ማታ ምነዘንዘው አምላክ አሁንም ከነ ልጆቼ ከነ ልጆቼ ክፏችሁን አያሰማኝ አያሳየ ደግነት ደጉን አለማችሁን ምርቃቱ የልጅ ልጆቼንም ምርቃት
የናንተ ደግሞ እኔ እንደተደሰትኩ እናንተም ልጆቻችሁን ያስመረቃችሁ ልጆቻችሁን ያስተማራችሁ በልጆቻችሁ ምርቃት ደግሞ ጌታ ለኔ ምድሜ ሰጥቶኝ እዛም ለመመረቅ ያብቃኝ እድሜ ይስጠኝ እኔ ባጎደልኩት መድኃኒዓለም ይሙላበት ኬን ተላለ አሜን አረበ እግዚአብሔር ይመስገን ይሄ ማለት ያው ይቅርታ ብለናል እስካሁን ላደረግነው ነገር ሁሉ እናታችን በዜሮ አጣፍታልናለች እሷ ደግሞ ይቅር ስትለን ደግሞ ፈጣሪ ምላችን ይቅር ይላል ይሄ በጣም ለኔ ራስ አላቅም ነበር እውነት ለመናገር በዚህ ደረጃ ለሚጠየቅና ለኛም ትልቅ ትምህርት ይሰጥሽ በጣም ነው እናመሰግንሽ እኛም ማመስገን ፈልጋለሁ እኔ በጣም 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 እኔ በዚህ ደረጃ ዋጋ ከፍዬ ጊዜ ሰጥቼ ስራ አቁሜ በዚህ ደረጃ ይሄን ድግስ አዘጋጃለሁ ብዬ አላስብም እኛ ራሳችን ዞራን ልናያርጋችሁናል በጣም ነው እናመሰግናችሁ ብድር መከራ አንችልም ግን ያው የሁሉ ሰው እኔ ታቃላችሁ እዚህ መጥቼ መቀመጥ በጣም አልችልም ታቁመጣን ግን ይሄን ነው የሚለኝ እንድቀመጥ አጋጭኛል እነት ለመናገር ማለት ነው ስለዚህ እኛም ተራችን ድርሶ የእናንተ ብድር ለመከፈል ያውቃን እናታችን ኖር ይልንረጭ እድሜና ጤና ይስጥሽ በቃ ስለዚህ አታስቢ ልጆችሽ አጠገብሽ ናቸው ያሉት ሁሉኛ ዛ ብንሆንም ልባችን እዚህ ነው ያለው ስለዚህ ምንም እነሱ ቤታቸው ቢሄዱ የሚያስጨንቅሽ ነገር የለም ዋናው ነገር አታቸው መቻላቸው ይሄድ እሺ ደሞ ልጅ ጋር ልጅ ምናምን ይርሽ ነው እንዴ? በደቂቃ በሰከንድ እኮ ድረስ ማለት አትችልም ሰው አይደለም ያሉት እዚህ ናቸው ግን ትል በቃ ስለዚህ ሰው ደሞ ልቡ ንጹህ ሲሆን ፍቅር መስጠትን የሚችል ሰው ደሞ እግዚአብሔር ደሞ ይረዳዋል ልንገርሽ በሰራው ሁሉ እግዚአብሔር ይቀርብለታል ስለዚህ እነኚ በተለይ ራሄል ብዙ ነገር እኛንም ጭምር ያስተማረችን ያለችው ወጥሻል እና በጣም በጣም ከልቤ ነው ማመሰግናችሁ ላደረጋችሁ ነገር ሁሉ ልጆቻችሁ ይባረኩ እናንተም ተባረኩ እግዚአብሔር ይስጣችሁ እኔ ስንታየውን አይደለም ማመሰግን እሷን እሷ መብት ስለሰጠች እንዲሁን ስለአለች ነው ይሄን ሁሉ ያደረገ ከሱ በላይ መማርቀው አንቺን ይሄንን ሃይማኖትሽን እግዚአብሔር አይለውጥብሽ እንዳከበራችሁን ተከበሩ ብድሩን በልጆቻችሁ አግኙ ሁላችሁም ያን ብድሩን በልጆቻችሁ አግኙ ሁሉም የሚያገኘው ቅድም ነግሬያቸዋለሁ የተዘራ እንጂ ያልተዘራ አይታጨር እኔ ግን እግዚአብሔር መርቆኝ ያዘራሁትን አጭቻለሁ እንደኔ ደግሞ ሁሉም ለሁላችሁም ያዘራችሁትን እንኳን ለኔ ሰጣችሁኝ ያልሰጣችሁኝ ይስጣችሁ አሜን እናንተ ግን እግዚአብሔር ይስጥ አከብሪኛለሁ እኔ እቆጣለሁ እኔ ራሴንም ጠባይ አለው እቆጣለሁ ቁጣዬንም ቻይ አንተም ቻይ የማለት እንጂ እኔ የእንትና አይደለም ሁሉን ይችላልችሁ ወጣችሁ ይችላልችሁ ምን ሆላችሁ ይችላልችሁ አክብራችሁኛል ጌታ አክብራችሁ ልጆቻችሁ ባረኩ እኔ በጣም መስማማኝ ነኝ ተሰበር ጠጋኝ ነኝ ያ እማዬ ይሄ ጫማ አምራታል እማዬ ይሄ ልብስ አምራታል እማዬ እንዲህ አምራታል ብለሽ እሱ አይደለም የሚያረጋግጥ አንቺ ነሽ የምታረጋግጥ እድሜ ይስጣችሁ የጀመራችሁትን ደግሞ አስጨርሰናል ደግሞ በሚቀጥለው የእናንተ ቤት እንጀምራለን ምን ብትለዩኝ አልፈልግም ግድ ሆኖብኝ አብረን ብንሆን ከዚህ ካጠገቤ ብትለዩኝ አልፈልግም እና እንግዲህ እንደዛም ብላችሁ ስላላችሁ በሄድ እንሄድም ካላችሁ እግዚአብሔር በሄዳችሁበት ይቅናችሁ ግን እንዳትርቁኝ ጧትም ማታም እንዳትለዩኝ አደራችሁ እና እግዚአብሔር ይባርካችሁ የጀመራችሁትን ያስጨርስላችሁ የተመኛችሁት ያሰባችሁት ሁሉ ይሙላላችሁ አሜን እግዚአብሔር ይባርክ እግዚአብሔር ይስጣችሁ ተባረኩ ብድር ይግባችሁ እኔ ባጎደልኩት መድኃኒዓለም ያባታችሁ የሞቱ አምላክ እሱ ይሙላላችሁ አሜን እኔ ባጎደልኩት መድኃኒዓለም ጨርሰናል ተመርቀናል ይቅር ተብለናል እግዚአብሔር የተመሰገነ ይሁን በጣም ትልቅ ድል ነው ለኛ እውነት አንድ ነገር ብቻ ቀራል አንድ ነገር አገልጋይ መምጣት ከፈለግሽ ለምሳሌ 3 ቀን ምናምን ነው ሳምንት መቀመጥ ከፈለግሽ አገልጋይ ደርሰሽ ከፈለግሽ ደውለሽ ሰላም በይን ከፈለግና አባዬ ፊት እንዳርገውኩኝ ምን መጣሽ እንመለሳለን ፈልጋት በል ካልፈለጋት በል አንቺም ቅሪልሽ አይገባም እኛም ቅር አይለንም የፈልግ ልብሽ የፈለገው ቤት
አዲስ አበባ መጥተሽ መምጣት ትችላለሽ እንደነዚህ ታየው መዛብየሩ ፈለገው ቤት እንዳልከጋም ነው ያለው ማንንም አይቀየም አሁን የተፈለገው ራስሽን ሪላክስ እንድታረጊ ነፃ እንድታረጊ በቃ ከቤት ከዚህ ቤት ቢያንስ ያሰጡጪ ለካም ቤተክርስቲያን ልጅ ድርሽሽ ለምትመጪው ልክ እንደዛ አይተሽ እንድታረጊ ነው የተፈለገው እንጂ ከለበ ደርሰሽ ቀርተሻል ይሄ ምና ቀርቷል ይሄ እኔ ነኝ ብየሽት ማጭ ገነታይ ማንንም አይቀየም የፈለገ ሰው ከፈለገ ይላል እንትን ታለኝ እኔ ካደረሰኝ ሁሉም ጋር ደርሼ መምጣት ይችላል እንደ ጋሽ ይመጣ ጋሽ ያረግ እንደነበረው አይደል አይመጭም ስለዚህ አንድ ቦታ ዘምን ሰበሰቡላችሁ እኛ ምን እንገናኛለን ስለዚህ አንድ ቦታ ብትቀመጭ አዛ ሁሉም ጋር ስትይ አንቺ ፍለብቻሽ እንታይ ነው ስለዚህ አንድ ቦታ ማንዶ በተሻለ ነው ይቻላል የልጆቹን ለመገናኘት ምክንያት አገኛለሁ ጊዜ አገኛለሁ ገብተሽ አድል ያገኛለሁ በጣም አሪፍ ነገር ነው ጥሩ አሳብ ሌሎቻችሁም ትል ነገር አለ ናቲ አዲ እ ባባ እ እንትን ነገር አለ ምን ምን ነው እና መሰግናለን ዛሬ ነገር ሳብለናል ቆንጆ ጊዜ ነበር ነገር ነው በቃ ሳማ አረ በስማ እሰይ ሲወይስ ሰጥቶ ነው እንዴ አራታው ምን አባታ ነው ማለት ነው።